ይህ ባህላዊ ጭፈራ በአራዶም ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የንግስ በዓል ላይ የተስተዋለ የደስታና የመስጋና ስሜት መግለጫ ነው። ስፍራው ሰሜን ወሎ ዞን ራያ ቆቦ ወረዳ አራዶም ቀበሌ ይሰኛል። የደብሩ ስም ጨርጨር ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ነው። ይህ አራዶም ጨርጨር ደብረ ሳህል ቅዱስ ሚካኤል ደብር የተመሰረተው በአጼ ዮሐንስ ዘመነ መንግስት በ1872 ዓመተ ምህረት እንደነበር ይነገራል። በዛን ዘመን አምልኮተ እግዚአብሔር ይፈጸምበት የነበረው ቤተክርስቲያን ፈርሶ ዛሬ ላይ በደብሩ አገልግሎት የሚሰጠው ቤተክርስቲያን የተገነባው ደግሞ በ1966 ዓመተ ምህረት እንደሆነ ሰምተናል። ታዲያ ቤተክርስቲያኑ ግርግዳው ውስጡ በእንጨትና በጭቃ ላዩ በግንብ የተሰራ ነው። በሰሜን ወሎ ሀገረ ስብከት በራያ ቆቦ ወረዳ ጨርጨር ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን መላከ ሳህል ታምሩ ጌጡ ባላለ የደብሩ አስተዳዳሪ ነኝ። ያው ይህ ቤተክርስቲያን በ1872 ዓመተ ምህረት የተተከለ ነው። እኔ ዲያቆን አካሎት ይባላለሁ። ጨርጨር ደብረ ሳህል አራዶም ቅዱስ ሚካኤል ደብር ውስጡ አፈር ነው። ከዛ ጣሊያን ወረራ አድርጎ ሲሄድ ሲሚንቶ ምናምን እዚሁ ሲቀር የጥበብ አንደው ሰው ነበረ፣ ግንባታ የሚሰራ ሰው ማለት ነው። እዚሁ የቀራ እሱ እንደገና አፈሩ ባለበት ጭቃው እንዳለ አድርጎ በግድም በውጭም አድርጎ በድንጋ መልሶ እንትላለ። ውስጡ እንዳለ አፈር ነው። ይህ ቤተ ክርስቲያን አርጅቶ ከላይ ግንብ ቢሆንም ውስጡ አፈር በመሆኑ የተሰራበት እንጨት በስብሶ አፈሩ እየረገፈ ጣራውም እያፈሰሰ ጣራው የተሰራበት የጣውላ እንጨትም በስብሶ ከጥቅም ውጪ እየሆነ በማየታቸው የደብሩ አገልጋዮችና የአካባቢው ምእመናን አዲስ ህንጻ ቤተ ክርስቲያን ለመገንባት አቀዱ። እንግዲህ ንቀስ ሙላ መሰለባላለሁ። ፊት የተሰሩባቸው እንጨቶች እየበሰበሱና ጣራውም ያፈሰሰ ስለሆነ አሁን ወደ ታኛው ቤተክርስቲያን በህንጻ እንጀምር የተደረገበት ምክንያት ይሄን ነው። ጭቃው ሰወሩ እንዳለ የመስኮቶቹ ሙሃሮች ዙሪያ ላይ የሚዞሩት እንትን ናቸው፣ የጣውላ እንጨቶች ናቸው። ቆንቁራን ነው ሰድ የሚባል እንጨት ነው። ጠርበው እንትን ያሉት አብዛኛው ቆንቁራ ነው። እሱ እንዳለ ተበዙ አፈሩ ራሱ ይወጣል ይፈጣል። ስሜ ቄስ ፈንታው ዘገይ ይባላለሁ። ያው ጨርጨር ደብረ ሳህል ነው ያለሁት። ያው ከበፊተኛው ቤተ ክርስቲያን አባቶቻችን ሰርተው እስካሁን ድረስ እየተገለገልን ነበር። አሁን ግን ያው እንጨትም እየበሰበሰ ጣራውም እያፈሰሰ ስለሆነ ያው በአዲስ መልክ እንዲሰራልን በማለት ያው በህዝቡ ድጋፍና ያው በልመና ምክንያት ነው የተሰራው። በዚህ እቅድ መነሻነት በ2006 ዓመተ ምህረት የመሰረት ድንጋዩ ተቀመጠ። በ2007 ዓመተ ምህረት መስከረም ወር ላይ የምንመለከተው ቤተክርስቲያን ግንባታ ተጀመረ። የነበረው ቤተክርስቲያን ከእድሜ ብዛት የተነሳ እና በጭቃ የተሰራ ስለነበረ እሱን ለማሰራት ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀልን ከአዲስ አበባ በመጥራት አባታችንም ጥሪያችንን አክብረው በቦታው በመገኘት አዲስ እንዲሰራ ቤተክርስቲያኑ ቅስቀሳ አድርገው የተቻላቸውን የገንዘብ ድጋፍና የትምህርት ድጋፍ ሰጥተው አሁን ቤተክርስቲያኑን በመስራት ላይ እንገኛለን። እና አሁን ያው የህዝብ አቅም ማጣት አለ። ትንሽ እንግዲህ በየአካባቢያው ንስሐ ልጆቻችንንም ሌላ በጎ አድራጎትም ያው እየለመን ቤተክርስቲያኑ ያው ከዚህ ሰዓትና ከዚህ እለት ደርሷል። አሁን ከዚህ ምንጻው ሲደርስ ያው በውጭ ያሉት ወንድሞቻችን እህቶቻችን
የተባበሩና ከዚህ ደርሷል ራሳችን ህዝብ ጉልበት በህዝብ ገንዘብ አስተዋጽኦ ነው እየሰራን ያለ ነው እና እኛም ደግሞ እንደ ህዝብ በኮሚቴነት ተመልመለን እየሰራን ያለን ኮሚቴዎች ነን ከ8 ያላነሱ ኮሚቴዎች አለን ከዛን ስተን ያው ከ2007 ጀምረን እስካሁን ጊዜ ድረስ ይሄ ስራ እስከ ደረሰበት ድረስ አለን ኮሚቴዎች ያው እየታገልን ነው አሁን ለማጠናቀቅ አሁንም በእኛ በኩል ዝግጁ ነን ድጋፍ ያጥረና እናስባለን እንደዚህ ፍቃድ ያው እኛ አለን እስካሁን ለወደፊትም አለን እንሰራለን አባታችን ያው ህዝቡን በደንብ በማስተማራቸውና በደንብ በመቀስቀሳቸው ህዝቡም ያባታችንን ትምህርት ተቀብለው በገንዘባቸውም በጉልበታቸውም በሀብታቸውም ሁሉም ያላቸውን የቤተ ክርስቲያን ፍላጎት አማጣው ወደ ቤተ ክርስቲያኑ በመስጠታቸው እዚህ ደረጃ ደርሰናል አሁንም ለወደፊትም ቢሆን ያለውን ጥንካሬ የጀመረውን ቤተ ክርስቲያን ለመፈጸም በቆራጥ አላማነት የተነሳ ነው እግዚአብሔር አገራችንን ሰላም አድርጎ ፍጻሜው እንዲያሳየን እንመኛለን እንደሰማነው በሰሜን ወሎ ራያ ቆቦ ወረዳ አራዶም ቀበሌ የሚገኘው የጨርጨር ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ግንባታ ሲከናወን ቆይቶ አሁን ወደ መጠናቀቁ ደርሷል የውጪውንና የውስጡን የቤተክርስቲያኑን ክፍል ጨምሮ 7 በርና 20 መስኮቶችን የያዘው ይህ ቤተክርስቲያን የኮርኒስ ስራን ጨምሮ በግብአትነት የሚያስፈልጉና ምእመናን ድጋፍ እንዲያደርጉባቸው የተጠየቁ ስራዎች ናቸው። ኢንጂነር ኃይለ መለኮት 7 በርና 20 መስኮት ከበሩ እንጀምርና ከውጭ በሩን እንጀምራለን። የውጭ በሩ ስፋቱ 1 ሜትር ከ74 ሴንቲሜትር በቁመቱ በ360 ሴንቲሜትር ነው። የህበር የሚሰራበት ማቴሪያል ጌጥ ያለው ላሜራ ጣውላ መሳይ ያን ጌጥ ያለው ላሜራ ቲክነሱ 1.5 ነው አርኤችኤስዎቹ ደግሞ ወፍራም ብረቶቹ በውስጥም በውጭም ዳብል ነው ላሜራው ዳብል ነው በውስጥ ጌጥ ስላለው በውስጥ ያለው ጌጥ በውጭም አለ ጌጡ ላሜራውን በውስጥም በውጭም ነው የሚሰራው ላሜራውን እና አርኤችኤስዎቹ የሚይዙትን ደግሞ ባለ 2 ሚሜ ቲክነስ ያላቸው ናቸው የሚሆኑት ላሜራዎቹን ማለት ነው ዋጋውን አንዱን የውጭ በር 37200 ብር ነው 37000 በ4 ስናባዛው 148800 ብር ይገመታል ማለት ነው ወደ ውስጥ በር ስንገባ ደግሞ ወደ ቤተ መቅደስ በር በድፍን ጣውላ ነው የሚሰራው በድፍን ጣውላ መጠኑ 1 ሜትር ከ74 ሴንቲሜትር ቁመቱ 3 ሜትር 60 ሆኖ ብዛቱ 3 በሮች ናቸው 70 ሲባዛ በ3 210000 ይሆናል ማለት ነው መስኮት ደግሞ አጠቃላይ ይሄን ቤተክርስቲያን 20 መስኮት አለው እያንዳንዱ መስኮት 74 ሴንቲሜትር በ2 ሜትር ከ10 መጠን አለው እሱም ልክ እንደ በሩ የሚሰራበት ላሜራ ጌጥ ያለው ላሜራ ሆኖ በባለ 1.5 እና በ2 ሚሜ ቲክነስ ነው የሚሰራው ማለት ነው። አንድ መስኮት 8624 ብር ይገመታል ነው የገመተው አንዱን መስኮት ያወጣ ነው ሂሳቡን አጠቃላይ የ20ውን መስኮት 172480 ብር ይገመታል ማለት ነው። ኮርኒሳችን ደግሞ ለእያንዳንዱ ካሬ ሜትር አሰልተናል በአጠቃላይ ወደ 200000 ብር ይፈጃል ባሰላ ነው ስለት መሰረት ማስከው እስከ እጅ ዋጋውን 200000 የኮርኒስ ማለት ነው የፕላስቲክ ኮርኒስ ነው የሚሆነው ለፕላስቲክ ለቤተ ክርስቲያን የሚሆን የፕላስቲክ ኮርኒስ የራሱ መጠን አለው በዛ ነው የምንሰራው 200000 ይፈጃል የበርና መስኮቱንና የመስኮቱንና የኮርኒሱን ሲደመር 731280000 ይፈጃል ማለት ነው የቀረነ ያው ኮርኒስ ቀርቶናል ስፒከር ቀርቶናል ቤተልሔምና ህንጻ ቤት ቀርቶናል ያው ግንባታውም አልተጠናቀቀም እና ከወለ ወደፊት እቅዳችንም ያው ብዙ ሰለነ በዚህ ምክንያት በሱ ምክንያት ከውጭ አሉቱ ያለን ሁሉ እንድተባበረን ስንል ያው አሳባት እንገጻለን እንግዲህ ቀጣይ ደግሞ ያው ወደ እግዚአብሔርም ወደ ሰውም ያው ማመከቻችንና ጸሎታችንን ያው ያደረስንና እየጠየቅን ነው ያለነው በዚህ ነው አሁን ከግንባታ ባለሙያውና ከደብሩ አገልጋዮች የሰማነው የቤተክርስቲያኑ ቀሪ ስራዎች የሁሉንም ረብርብ ይሻሉ።
ከደብሩ አስተዳዳሪ መላከ ሳህል ታምሩ ጌቱ እንደሰማነው በሊቀተ ጉሃን መምህር ገብረ መስቀል ኃይለ መስቀል አስተባባሪነት የተጀመረው ይህ ህንጻ ቤተ ክርስቲያን ተጠናቆ ለአገልግሎት ይበቃ ዘንድ ድጋፍ በማድረግ ከበረከት ስራው መሳተፍ የሚፈልግ ለአራዶም ጨርጨር ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ቡና ባንክ ሂሳብ ቁጥር 11 79 50 100 30 22 እንዲሁም በኢትዮጵያ ንግድ ባንክ ሂሳብ ቁጥር 10 37 63 58 32 ገቢ በማድረግ የበረከት ተግባሩን ይሳተፉ ዘንድ ጥሪ ቀርቧል። ያው ቤተክርስቲያኑ የግንባታ ስራውና የቆርቆሮ ክዳን ባሶ ተጠናቋል። በሳቸው አስተባባሪነትና በሳቸው መልካም ድጋፍ አሁን ደግሞ የጎደሉን ችግሮች ለመንገር ያቀርነው እቅድ ነው። ኒውም የቸገየ የጎደሉን እቅዶች በሮችና መስኮቶች ኮርኒሶች ናቸው። እነሱም ያው በባለሙያ አስጠነተን ባለሙያው ብዙ ብር ስለጠየቀን በአባታችን እንቅስቀሳ እዚህ ላይ የደረስነውን ለመናገር ፈልገን ነው። እግዚአብሔር ይመስገን። እግዚአብሔር እናመሰግናለን። ለአባታችንም መልካም እድሜ እንመኛለን። ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀልም በመላው ዓለም ለሚገኙ የወንጌል ፍሬዎቻቸውና ለኦርቶዶክስ ተዋህዶ ሃይማኖት ተከታዮች ለተጀመረው ህንጻ ቤተ ክርስቲያን ግንባታ የፍጻሜ ተግባር አስተዋጽኦ ያደርጉ ዘንድ ጥሪ አቅርበዋል። የተከበራችሁ ውድ ተመልካቾቻችን ይህ ቤተ ክርስቲያን በእግዚአብሔር ፈቃድና ቸርነት ተጀምሮ እዚህ ደርሷል። በአገሬው አቅምና ትጋት እንግዲህ የተጀመረ ቤተ ክርስቲያን መፈጸም አለበት። እኔ እንግዲህ አንድ ጊዜ ነው በቦታው የተገኘሁትና ህዝቡ በነገርኳቸው በቀሰቀስኳቸው መሰረት ለዚህ ክብር አብቅተውታል። እድሜና ጸጋ ይስጣቸው፣ እግዚአብሔር ይስጥልን። ሀብታቸው ንብረታቸውን እግዚአብሔር ይጠብቅልን። ውድ ተመልካቾቻችን ይህ የጀመርነው ቤተ ክርስቲያን አሁን የሚያስፈልገው ዋናው ስራ በር፣ መስኮት እና ኮርኒስ ነው። ይህንን በመላው ዓለም ያለን የአካባቢውን ተወላጆች ሆነ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች 20 መስኮት አንድ አንድ ብንካፈለው፣ 7ቱን በር አንድ አንድ ብንካፈለው መጨረስ እንችላለን ማለት ነው። ስለዚህ የአንድ በር ዋጋ 38000፣ የአንድ መስኮት ዋጋ ደግሞ 7000 ነው። የሚሰራው መሐንዲስ አሁን እንዳሳየን እንዳስረዳን እንዳያችሁት የአንድ በር ዋጋ አስቀምጧል፣ የአንድ መስኮት ዋጋ አስቀምጧል። ምርት የሆነ ዘመናዊ የሆነ ጥሩ የሆነ ጠንካራ የሆነ በባለሙያ የተመረጠና የተዘጋጀ ነው። ስለዚህ ባለሙያው ራሱ እያስረዳ ነውና የኮርኒሱም በካሪ ተከፋፍሎ መስራት ይቻላልና የጀመርነውን እንጨርስ። ይሄ ለመላው ዓለም ለምትገኙ ለሁላችሁም የጀመርነውን እንጨርስ መልእክቴ ጥሬ መንፈሳዊ መልእክቴ መንፈሳዊ ጥሬን አስተላልፍላችኋለሁ። አመሰግናለሁ። Yeah.